በማህበራዊ ሚዲያ በመስራችን አይታችሁ ወገኖቻችሁን ለምትደግፉ ለምትረዱ ኢትዮጵያን ዳቦ በመግዛት ሸቀጥ በመግዛት ስኳር በመግዛት ዘይት ሩዝ የመሳሰሉትን በመግዛት ከደላችሁ ለላችሁ ኢትዮጵያን በሀገር ውስጥ በውጭ የምትኖሩ ከልብ የመነጨ ምስጋናችን እናቀርባለን። Thank you.
ለምትከታተሉን ኢትዮጵያን ባገር ውስጥም በውጭም ለምትኖሩ ወገኖቻችሁን ለምትረዱ ለምትደግፉ ቁርስረት በማብላት ከተናችሁ ረዳችሁ ኢትዮጵያን ባገር ውስጥ በውጭ ከልብ የመነጨ ምስጋናችን እናቀርባለን። ዘመን ይስጠን። ባላችሁበት መልካም ጤና